ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ሶ አልባንዴራ እንደ ጃኖ የሚጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማችን ከፋርቂው በልልታ ባሉ አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ ባሉ አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ የቅብር ሾንትሎ ቶሎ መታረቅ ነው ቶሎ ሃሎ ቶሎ ቶሎ መታረቅ ነው ቶሎ ሃሎ በልታሬ ቶሎ በይታሬ ቶሎ በልታሬ ቶሎ በይታሬ ቶሎ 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 ቶሎ
ቀጥለናል ተመልካቾቻችን ፋና ላምሮት ምራፍ 18 የምድብ አንዴ ተውውቅ ስራዎቻቸውን በመረክ ላይ ያቀረቡ ነው ያስደመሙን እንዲሁም ያዝናኑን ጭምር ነው ደግሞ ሲወርዱ እንደው የተውውቅ ያክል ስለሆነ የተወሰኑ ጥያቄዎችን ያቀረብን ከኛም ከእናንተም ጋር እንዲተዋወቁ ያደረግን ነው አንተ ሆነ እንግይታውንና ፌነስ ምትኩ ቆንጆ ስራ ፈርታችኋል እንዴ ያስፈራል መድረኩ ያስፈራል ፌኔት ያ ለመጀመሪያ ጊዜ ስለሆነ ትንሽ ያስፈራል አቤት ሆኖ ሲታይና በመድረክ ላይ ሲሆን ፍጹም የተለያየ ነው የተለያየ ስሜት አለ አይደል እንኳን ደህና መጣችሁ እንኳን ደስ አላችሁ ማለት ወዳለሁ እናመሰግናለን እሺ እንደው ከየት አካባቢ መጣችሁ የሙዚቃ ጀማመራችሁ ከዛ ደግሞ ፋና ላምሮትን ለመወዳደር መወሰን በራሱ ትልቁ ሳኔ ይመስለኛል አይደል መፍራቱ አለ እንደው ባይሆንስ ህዝብ ፊት ዳኛ ፊት መቀረቡ ያስፈራላል ከየት አካባቢ መጣሽ የሙዚቃ ህይወትሽ ምን ይመስላል ፌኔት እሺ ፌኔት ምትኩ ባላለሁ እሺ የመጣሁት ከጅማ ነው የሙዚቃ ጀማመሬ እንዲህ ነው ብዬ ማቀው ማስተዋውሰው እንትን ባይኖረኝም ከልጅነት ጀምሮ ሙዚቃ በመስማት የመጣ ነገር ነው ከዛ የዛሬ 5 አመት አይነት ነገር ደግሞ በደንብ ጥናት የሚባለው ፕራክቲስ የሚባለው ነገር ጀመርኩት ማለት ነው ደሞ ወሰነስ ፋና ላምሮት ለመወዳደር ሰው ነው የጠቆመሽ እንደው ብትሞክሪ ያለሽ ሰው አለ ወይስ በቃ አሁን ፋና ላምሮት ነው በራሴ ነው እንትን ያልኩት እሺ በጣም ተከታታይ ነኝ ለረጅም ጊዜ ከታተል ነበር እና በደንብ ዝግጁ እንደሆነበት እፈልግ ነበር ያው የተቻለኝን ዝግጁ ነኝ ብዬ ባሰብኩበት ሰዓት በራሴ ተነሳሽነት ነው መጥቼ ኦዲሽን የወሰድኩት ማለት ነው በጣም ቆንጆ አንተሽስ ለታካቢ ነው መጣው የመጣውት ከባህር ዳር ዙሪያ መራዊ የምትባል ቦታ ነው ተወልጄ ያደኩት ደግሞ ዳጊ የምትባል ትንሽ የገጠር ከተማ ነች ስሜ አንቶኒ ጌታ ነባላለሁ እሺ ሙዚቃ እንዲጀመርክ ፋና ላምሮት ከታተል ነበር ወይ ማናስ መዘገበክ ለመጀመሪያ ጊዜ ነው ኦዲሽን የወሰድከው ለመጀመሪያ ጊዜ ነው ኦዲሽን የወሰድኩት ሙዚቃ ማን አስጀመረ
እናቴ ነች። እናቴ ሙዚቃን በደንብ ትወዳለች። ከሷ ነው ስታንጎራጉር ሰማታለሁ። እና ከሷ ነው በቃ ሙዚቃን ማዳመጥ የጀመርኩ ማለት ነው። ትደግፈኛለች። ከዛ በኋላ ያው ፋናን በደንብ ከታተላለሁ። እሱን ይያዩ ምናምን ነገር ዝንት አለምናት ያስመዘገበችኝ በዛልክ አሁን ጊዜው ደርሶ መጥቻለሁ ማለት ነው። በጣም ቆንጆ። እንኳን ደህና መጣችሁልን። እንደው ፋና ላምሮትን ስትከታተሉ የምትወዱት ምራፍ ወይ ያሸናፊዎች ያሸናፊ፣ ከዛ ደግሞ በግለሰብ ደረጃ የፋና ላምሮት ተወዳዳሪ ነበረ አለ እንደዛ አይነሰው? አብዛኞቹ ጓደኞች ናቸው። እነ ቤኪን፣ እነ ትግስት፣ እነ ዝንቴ፣ እነሱ ጓደኞች ናቸው። በቃ ስለዚህ የመጨረሻውን አሸናፊዎች አሸናፊ ነው በደንብ ያየኸው ማለት ነው? አይ ከበፊትም እከታተላለሁ፣ ከእነ ዮናታን ጀምሮ እከታተላለሁ። የኤልያስ ተክለ ሃይማኖት አድናቂ ነኝ፣ በዛ አጋጣሚ ወደዋለሁ። እሺ እንደው በዛው ልጠይቀና የድምጽ ከለር ወይ ደግሞ የምትወደው ከፋና ላምሮት ተወዳዳሪዎች ውጪ በድምጻዊ ደረጃ የምትወደው ድምጻዊ ከለሪም እንደው የሱን ሲጫወት የምትለው አለ? ዳዊት ጽጌ ነው ዛሬ ያቀረብክልን። ይሄ ዳዊት ነው ዛሬ ያቀረቡት ግን እምወደው የምር በጣም እምወደው ሙዚቀኛ ኤፍሬም ታምሩ ነው። በጣም እምወደው ማለት ነው። ነገር ግን እኔ አቅሙ የሌለኝ ማለት ጫወተዋለሁ የማላስብ ነው። በጣም ወደዋለሁ፣ አከብረዋለሁ ኤፍሬምን ማለት ነው። ከዛ ውጪ ስጫወተው ደስ የሚል ቴዎድሮስ ታደሰ ደስ ይለኛል። ቆንጆ። ስለዚህ ቴዎድሮስ ታደሰን እና ኤፍሬምን አልሞክርም ብላ መድረክ ላይ ለውድድር። እሺ እንግዲህ እንመለከታለን። ወደ ፌኒክስ ልምጣና ፋና ላምሮት የምትወጁ ተወዳዳሪ ወይ ምራፍ ወይ አሸናፊዎች አሸናፊ አለ? ከዛ ደግሞ በግለሰብ ደረጃ ከተወዳደሩት። እሺ የመጀመሪያው ምራፍ በጣም ይመቸኝ ነበረ። የነ ዮናታን መቅደስ በጣም አሪፍ ቫይብ ነበረው። እኔ እንጃ በጣም ደስተኛ ሆኜ ከአንዳንድ ሁሉንም ነው በጣም አድንቂያቸው የተከታተልኩት ውድድሩን። አንድ ሰው መጥራት ደግሞ ይከብደኛል፣ ምክንያቱም እዚህ ውድድር ላይ መጥቶ የሆነ ስቴፕ መድረሱ ለራሱ ሁሉንም የሚያስደንቃቸው ነው የሚሆነው። ምክንያቱም ከባድ ነው በጣም። እኛ ዛሬ ትውውቅ ላይ ራሱ ትንሽ ፈርተናል እና ለሁሉም አክብሮት አለኝ አድናቆት አለኝ። መመሳሰሉ ገርሞኝ ነበር። ኤልያስ ተክለ ሃይማኖትንም በጣም የማደንቀው ነው። አብዛኞቹ ሰው ነው በጣም ነው የምወደው። ለመወዳደር የሚመጡ ልጆች ከሚመርጧቸው ሰዎች መካከል አንዱ ኤልያስ ተክለ ሃይማኖት ነው። በጣም አዎ፣ ለውጡ በተለይ በጣም ይገርመኝ ነበረ መጀመሪያ አካባቢ። ከዛ በቃ ያመጣው ለውጥ በጣም በጣም አድናቂው ነኝ። የጋሻ ሊቢራን ሙዚቃ ቆንጆ አድርገሽ በራሷ እንደ ፌቨን እንደ ፌኔት አስመስለሽ ተጫወተሻል። ሌሎች እንደው መድረክ ላይ ከዚህ በኋላ የምንጠብቀው ጋሽ አሊቢራን ነው ደግሞ ሌሎች የምታሳየን የምታስደምጭን አለ ይኖራል? ለማን እንጠብቅሽ? በአንድ ድምጻዊ አልጠበቅም ብዬ አስባለሁ። ማለት ያው ቫራይቲ ቢሆን ደስ ይለኛል። የምሰራው ነገር ባለኝ አቅም በተቻለ መጠን የተለያየ ነገር ሰራለሁ ብዬ አስባለሁ ከእግዚአብሔር ጋር። እንግዲህ በጣም ቆንጆ። እንደው በዛው ልጨምርልሽና ጥያቄ፣ ከዚህ በኋላ አምስተኛ አሸናፊዎች አሸናፊ ይህንን ምዕራፍ ማለፍ ብቻ አይደለም የእናንተ ግብ፣ ከዛ አምስተኛ አሸናፊዎች አሸናፊ ያለ በጣም ደማቅ ተጠባቂ ነው። እንደው ምን ትጠብቃለች ፌኔት ከምዕራፉም ከአሸናፊዎች አሸናፊ? ተዘጋጅቶ እንደመጣ ሰው ጥሩ ነገር ሞርገን የምጠብቀው ከዳኞች እኔ ያልታየኝ እና እኔን ይለውጠኛል ብዬ የማስበውን አስተያየት። ምክንያቱም ያው እኔ በኖርኩበት አካባቢ ትሬኒንግም ስናደርግ ያው እኩያሞች ነን፣ የምናውቀውን እርስ በርስ ነው የምንማማረው እንጂ ሙር እንደዚህ ሙያው ላይ ያለ ሰው አስተያየት አይሰጥህም። ስለዚህ ከነሱ በጣም ቆንጆ ቆንጆ አስተያየት ያላየሁትን ያልተረዳሁትን ያላየኋትን ፌኔት ያሳዩኛል ብዬ አስባለሁ። እንደ ተወዳዳሪ የተሻለ ነገር ጠብቃለሁ። ሌሎቹም የተሻለ ነገር ስለሚጠብቁ ፉክክር ነውና የተሻለ ነገር ጠብቃለሁኝ ከእግዚአብሔር ጋር። እኛም እንጠብቃለን። መልካም እድል ይሁንልሽ። እሺ ለአንትሽ ስጭልኝ። ምን እንጠብቅ አንትሽ ከምራፉም ከአሸናፊዎች አሸናፊ? ለእኔ እኔን ይገልጻሉ ብዬ ያሰብኳቸው ሙዚቃ ይዤ መጥቻለሁ። እንግዲህ አራዩ እግዚአብሔር ነው። ዳኞች የሚሉን አስተያየት እየተቀበልኩ የተሻለ ነገር ለህዝቡ ማሳየት እፈልጋለሁ፣ አቅሜን ማሳየት እፈልጋለሁ። በጣም አመሰግናለሁ። መልካም እድል ይሁንላችሁ ለሁለታችሁ። እናመሰግናለን። ስለዚህ የዛሬ 15 ቀን በዳኞች ፊት በቀጥታ ስርጭት የምዕራፍ 18 የመጀመሪያው አቅራቢዎች ነው የምትሆኑት። መልካም እድል እንዲሆንላችሁ እንመኛለን። እዛም እንገናኛለን። ስለዚህ እንቀጥላለን አደለ ከላምሮት ጋር።